አንዲት ሴት ከሁለት አመት በፊት የተደረገባት የድግምት መንፈስ አሰራር ተይዛ የተሰቃየች ያለች አንዲት ሴት አለች። አምሯ ተይዟየው ነፃ መሆን አልቻለችም። ተሞክራለች ይፈርስባታል። ወጣት ሴት ነች። በሚገርማችሁ ሁኔታ በሚቀጥሉት 15 ቀናት እግዚአብሔር በሚገርም አዲስ የሥራ በር ሊባርካት ቀን ተቀጥሮላት የእግዚአብሔር በረከት ወደ ህይወቷ መጥቷል። ነገር ግን እቺ ሴት ባጋንንት ስራቱ ስላለች ነፃ ካልወጣች በስተቀር ይሄንን እግዚአብሔር ያዘጋጀውን እንኳን በረከት እንጆይ ማድረግ አትችልም። ተይዛለች። ድግምት ነው እግዚአብሔር አፈርሰዋለሁ አለች። አሜን። የልጄ ነፃነት ቀን ነው አለኝ ዛሬ። አሜን። ናውጣ ወደኋላ ይጣላታል። ወደዚህ ይዛችሁት ነው። አንተ ድግምት አምሯን ቆልፈ ያለ ትብታብ ምቀኛ በሆኑ ሰዎች የተሰራ አይለፍላት ተብሎ የተሰራ ትንከራተት ተብሎ የተሰራ ናውጣ ናውጣ። አስተያየ ባንድ ሰው ቤተሰብ ውስጥ የሚሰራ ገዳይ መንፈስ የሞት መንፈስ አንቀጥሮላታል ዛሬ 17 ቀን ውስጥ አለ እገላታለሁ ይላል መንፈሱ። ገዳይ መንፈስ ነው። እቺ ሴት የዘረማን ዘሮቿ ነፃ አውጪ ትሆናለች። እግዚአብሔር ቀባታለሁ አለ። የሞት መንፈስ ከወደቀ አምጡልኝ ናውጣ። እየጆክና አምጣው አምጣ የጎተታችሁ አምጡ። ዛሬ ነፃነት ቀን ነው። እዚህ መሃል አካባቢ ያለ አንድ መንፈስ ያለው በነዚህ በግሬ በኩል ድንገት ይጥላታል፣ ያጥወለውላታል፣ ያዞራታል ያዞራታል። ተደጋጋሚ ራሷን ያማታል። ምን እንደሆነ አታውቅም። ቀኑ ሲነጋ አትወድም፣ ሲመሻ አትወድም። ተስፋ ቆርጣለች በህይወቷ። ራስሽን አጥፊ አጥፊ ይላታል። ሞት ነው የሚታያት። እንደምትለወጥ አታምንም። ወጥሮ ይዟታል። ናውጣ ጣላትና ሂዳው። ናውጣ የጮክ ውዳጆል በናዝሬቱ ጌታ በኢየሱስ ስም እየጆክራ ተበላው ይላል። ታያስኩኝ ይላል። ዛሬ አምጣልኝ። ናውጣ ትልቅ ሴት ሆናለች። ገና ወጣት ነች እኮ ታድጋለች። ገና ታርጋለች። ገና በዚህ ድሚው ተስፋ ቆራጭ አርጎ ተስፋ ትቆርጣለች። አንተ ትቆርጣለች። ትቆርጥ የማይሆን ነገር ውስጥ ከተዋታል። የማይሆን ህይወት ውስጥ አትወደውም። ይወጣል። ጩኔት ሁለት ጊዜ ጮና ጣላት እና ሄድ አንድ ከዛሬ